ስለዚህ ሰራዊት ተከታል ፍሪድ ማየር ባላለሁ የኤስአይኤም ኢትዮጵያ ካንትሪ ዳይሬክተር ሆኜ አገለግላለሁ። ኤስአይኤም እና ቃለ ህይወት እጅ ለእጅ ተያይዘው ከ95 አመታት በላይ አብረው የኢትዮጵያን ህዝብ ሲያገለግሉ የኖሩ ቤተክርስቲያንና ሚሽን ኦርጋናይዜሽን ነው። አሁን ደግሞ በዚህ ሰዓት ቃለ ህይወት የህይወት ቴሌቪዥን አገልግሎትን ለመጀመር ተዘጋጅተው ሁሉን ጨርሰው ስራ ላይ ስለገቡ እንደ ኤስአይኤም ኢትዮጵያ እንደ ቤተክርስቲያን አባል እንደ ኢትዮጵያዊ በጣም ደስ ብሎኛል። የቃለ ህይወት ወገኖች እንኳን ደስ ያላችሁ። እግዚአብሔር ብርታቱን ይስጣችሁ። ለምትሰሩት ስራ ጥበብን ይሰጣችኋል። እሱ ጥያቄ የለውም። እያየን እየደገፍናቸው፣ በጸሎትም በሀሳባችንም እየደገፍናቸው እንከታተላለን። እግዚአብሔር ይመራቸዋል። እኛም እናዳምጣለን፣ እንማራለን። ከ90 ዓመት በላይ አብረን እንደሰራን አሁንም በመተባበር መስራታችንን እንቀጥላለን። እንኳን ደስ ያላችሁ።